يتهالك عسل أو تهلو يجنو يالتنجرو منغستو هايلة ماريامن بتصاف بربت أوروبلان يما قايت سيرا جبرونات بتعلم باتعلم بقم موتنا نجرو باشيز ايمتو سباو چوا قماش يتفسمنو وقتو يتيوب يابيوت كتكلاكاي نت ودات كي نت يتشاقاق قربت كلونم ياغاري تونشقر بزمچال مفتاتين بيترو يا كولونيل منغستو هايلة ماريام استرادرم አራንጓዴ ምርት ያለውን ዘመቻ ማከሄድ ይጀምርበት ሰሞን ነበር። በዚያ ሰሞን የጊዜያዊ ወታደራዊ አስተዳደር ደርግ የጦር ኃይሎች ጠቅላይ አዛዥና የኢትዮጵያው ርዕሰ ብሔር መንግስቱ ኃይለ ማርያም ከፍተኛ ባለስልጣኖቻቸውን አስከትለው ወደ ላቲን አሜሪካዊቱ ሀገር ኩባ እያመሩ ነበር። የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 አውሮፕላንም እርሳቸውንና ባልደረቦቻቸውን አሳፍሮ ከቦሌ ዓለም አቀፍ አየር ማረፊያ ለመን ሰዓት ማኮብኮብ ጀምሯል። የአውሮፕላኑ ዋና አብራሪ ካፒቴን መኮንን በሪና ረዳታቸው ክብሯን መንገደኞቻችን በጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር በአብዮታዊ ኢትዮጵያ የጦር ኃይሎች ጠቅላይ አዛዥና በሚኒስትሮች ምክር ቤት ሰብሳቢው በአብዮታዊ መሪያችን ጓድ መንግስቱ ኃይለ ማርያምና በረዳቶቻቸው ስም እንኳን ደህና መጣችሁ ለማለት ወዳለሁ። ይህ በኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን የምናደርገውና ወደ ኩባ ሪፐብሊክ መዳረሻውን ያደረገው በረራ መጀመሩን የምንበርበትም ከፍታ 29000 ጫማ መሆኑን ለመግለጽ ወዳለሁ። ክብሯን መንገደኞቻችን ከመቀመጫችሁ ጋር ያሉትን ቀበቶዎች እንድትታጠቁ ተለመናላችሁ በማለት ተናገሩ። አውሮፕላኑም ለደቂቃዎች በመንደርደሪያ ሜዳው ላይ ሲያኮበኩብ ቆይቶ ወደ ምዕራብ አፍሪካ አቅጣጫ ፊቱን አዝሮ የጠራውን የአዲስ አበባ ሰማይ እየሰነጠቀ ረጅሙን በረራ ጀመረ። የሊቀመንበሩ ፕሮቶኮል ሹም ወደ ኩባ በሚደረገው ልዩ በረራ ተሳፋሪ የሆኑ መንገደኞች በሙሉ መሳፈራቸውን ካረጋገጠ በኋላ አውሮፕላኑ አንድ ጥግ ካለው ወንበር ላይ ዘና ብሎ አንድ ዳጎስ ያለ መጽሐፍ ዘርግቶ ማንበብ ጀመረ። ጓድ ሊቀመንበር መንግስቱ ኃይለ ማርያምን፣ ጓድ ብርሃኑ ባየህን፣ ጓድ አዲስ ተድላን፣ ጓድ መስፍን ገብረ ቃለን እንዲሁም በተለያዩ መንግስታዊ ኃላፊነት ላይ ያሉ ባለስልጣናትን ያሳፈረው አውሮፕላንም መዳረሻውን የኩባ ዋና ከተማ ሃቫና አድርጎ መክነፉን ቀጠለ። አውሮፕላኑ ወደ አሰበው መዳረሻ ለመድረስ በጉዞ መሃል በምዕራባዊቷ አፍሪካዊት ሀገር ኬፕ ቨርዲ አስከትሎም የአትላንቲክ ውቅያኖስ በማቋረጥ በዶሚኒካ ሪፐብሊክ ዋና ከተማ ነዳጅ ለመሙላት ካረፈ በኋላ ነበር ወደ ኩባ ሃቫና ለመድረስ እቅድ ያዘው። ወደ ኩባ ለመጓዝ ሐሳቡን ያመነጩት ራሳቸው ኮሎኔል መንግስቱ ኃይለ ማርያም ናቸው። ኢትዮጵያ ህልውናዋ አደጋ ላይ በሆነበት በዚያ ወሳኝ ቀውጢ ሰዓት ላይ የኩባ ህዝብና መንግስት ያሳየውን አጋርነትና የከፈለውንም ተከፍሎ ማያልቅ መስዋዕትነት በተመለከተ በኢትዮጵያ ህዝብና መንግስት ስም ምስጋና ማቅረብ ደግሞ የዚህ ጉዞ አብይ ዓላማ ነበር። ሶማሊያ በእብሪት ኢትዮጵያን በወረረችበት ወቅት ከኢትዮጵያ ጦር ጋር ሆነው ወራሪውን የሶማሊያ ጦር ለመፋለም ወደ ኢትዮጵያ መጥተው ለተዋጉ ኩባውያን ወታደሮች የዘመቻ አርማ ሜዳሊያና የምስክር ወረቀት ማበረከት ላደረጉልንም ሁሉ ማመስገን አለብን የሚለው ይህንን የሊቀመንበር መንግስቱ ሐሳብ ለማስፈጸም ደግሞ ከቀናት ቀደም ብሎ አንድ ልዑክ ወደ ኩባ በማምራት ሁኔታዎችን እያመቻች ነበር። ከሁለት ሰዓት በረራ በኋላ በምዕራብ አፍሪካ የባህር ዳርቻ ከምትገኘው የኬፕ ቨርዲ ደሴት ዋና ከተማ ፕራያ የደረሰው የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን ነዳጅ ለመሙላት አረፈ። የኬፕ ቨርዲ ፕሬዝዳንት አሪስቲደስ ፔሬራም በአውሮፕላን ማረፊያው በመገኘት ለኢትዮጵያ መንግስት ከፍተኛ ልዑካን አቀባበል አደረጉ። የኬፕ ቨርዲ ፕሬዝዳንት ሀገሪቱ ከፖርቹጋል ቅኝ አገዛዝ ነጻ ከወጣችበት ጊዜ አንስቶ ምድሪቱን በመምራት ላይ ያሉ መሪ ሲሆኑ የኢትዮጵያ መንግስት ኬፕ ቨርዲ ከቅኝ አገዛዝ ነጻ እንድትወጣ
لبركات تامتات بديبلوماسيو زرف سياكايد لنبرو تقل لكولنيل منغستو لباوي مسغانا چون بماقرب مغلسو پريزدانت أريستيدس بيريرا لمنغستو هاي لماريمنا للوو كامبودراتشو سلهاگراتشو اتقالي هونيتاسين ناگرون لالفوت سوات تامتات كيب وردي عندم تبتازنا باقين تاماتاوك كنيگجوا پورچوغالنا للوچ يالماقرات غزوف مركبوچم وده كيب وردي يبهار كلل ملهق اتشوني يتالو يا صاحبتاچون ملچ يادرغو بماغاز دايموناچون بمغلس ايتيوبيا منغست مركبستان دغافنا غزام يادرغل سيلو طيقو منغستو هيله ماريام يا بريزيدانتون غلصا كادامتو بوالا ايتيوبيا بمتشلو اقمولو يا كيب وردين حزبنا منغست لمرداتنا بالمويوچن بماسلطن اندمت تتبابر اساوقواچو اتدرغلاچو اقوابلم بميماروت لوكام بودنا بالاتسم مسغانا اقربولاچو كتصنابطو بوالا رجمون بررانا مجمر اداج مولتو يتبق اچو ودمي كنيو يا ايتيوبيا اير منغد وينغ 737 تاورو بلان تسافرو باليك امنبر منغستو هيله ماريام يمراو يا ايتيوبيا لو كامبودنا بالات كوباويان لايتيوبيا لو علاينتنا دار دنبر مكبر يفصموتن تغادو ياسلاسلو رجمون بررا تيازوت كبركاتا ساعاتات بررا بوالام كاتلانتيك وكيانوس مادو با كاريبيان باهروس بودم بتگنيو دومينيكا ريبابليك ودس سنيچو انستنيا درسيت يمي درسو يونال وقتو يه كسكازو عالم تورنت عالمن بولت بوتا كفلو يه تكايري نبربت يه امريكا منغستنا يه سللا تقوامو سي اي اي كا كومينيستو غورا تسلفوال يالو اچون منغستات كسلطاني ما سوغدنا ماريوچون مسكما قدلي بيدرس اوبريشن يمياكاي دوبت لجيك اساسابي وقت نبر يا ايتيوبياون رئيسا بيرنا كفتنيا شمامتو چاچون يازو يا ايتيوبيا اير منغد بوينغ 737 تاورو بلان ايه برره نبرو دقمو اميريكا اندك انيك زاتوا بمت قطراچونا بمت قطات تراچوا غروچ يا اير كلل بقول مغونو كمنغدنيو چومكا كل አንዳንዶቹን ስጋት ቢጤ ሸው እንዲልባቸው ምክንያት ሆኖ ነበር በጊዜው ወደ ስልጣን የወጡት የአሜሪካው ፕሬዝዳንት ሮናልድ ሬገን ደግሞ የሬገን ዶክትሪን በተሰኘ መርሃ ግብራቸው በሶቪየት ህብረት ወደሚመራው የምስራቁ ጎራ የተቀላቀሉ እንደ ኢትዮጵያ ያሉ ሀገራት መንግስታትን ለማስወገድ የሚንቀሳቀሱ አማጽያን ተቃዋሚ ኃይሎችን በሁሉም ዘርፍ ከፍተኛ ርዳታ የሚያደርጉበት ጊዜ ነበር كورات بفيت أدس أبابا ميكينيو يا أمريكا إمباسي بنقدات تاشي شفان بيتيوبيا يتنقصاق أسا يمنقستك واميوچن يا دراجنا يستباب برينة برا عند يا سياعي سلاي كان قبرا بروچو باقوت الترسرولو نبر يا سياعي بالدربا أدس أبابا وست كاتلا يوغل لسووش غاري يتغنانيا ليوليو سارة منقستو هاي لماريام يا پروپاگاندا صوفوچن بما سراجت عندهم يا أمريكا وبرزيدنت رونالد ريغن بلندن لتقواقوامونا يتيوبيا زبوش ديموكراتيك ترمبرات لتسنيو بودن يا مسمتوشي يا أمريكا دولار يغن زف دقاف بممدب يا كولانيل منغستون منغست كسلت عال لما سوكت يميكايدون انغسك آسي يا سالت نبر بوقتو يتيوبيا منغست انغسك آسيون درسو بتسل نبر أمريكا يون سالي كان نقبرا بروچو عدي ساوغوست باقوت الترسر أولا چو نبر وقتو بريغان استرادر يغن زب دقاف سيد الرقل لتكنب براولنا راسون يهيتيوبيا هزبوش ديموكراتيك تمرت كتوالو بودن ياغل للا بسودان سوس متو يهيتيوبيا منغست اللما سوكري ميتا قلو تواجي وچنا سلطنوم ودو جيالا مقبات اي يتزاقا جونين يالا ليلا بودن دقمو كسي اي يا امس متو سامان راتشي دولار يغن زب دقاف اندي الرقل لتمت اي يكون يمياو سماس رجوج بيهيتيوبيا منغست اجوس يأمريكا منغست با كولونيل منغستو هاي لماريمي مين براون يا إتيوبيا منغست كسلت عال لما سوكت فرجبزون كسك عزيو جنية درقة بنبربت وقت نبر باليكا منبرو يتمرو يا إتيوبيا كفتن يابال سلطانات نيازو أوروبلان ودى كيوبا بمامرات لا ينبرو غنا يا إتيوبيا منغست بال سلطانات سلوغزو ممكر بجمبرو بسات አውሮፕላኑ ነዳጅ ለመሙላት ዶሚኒካ ሪፐብሊክ ያርፋል የሚለው ዜና በተለይም የደህንነት ሚኒስትሩ ተስፋዬ ወልደስላሴን አላስደሰተውም ነበር ዶሚኒካ ሪፐብሊክ እኮ የአሜሪካ የቅርብ ወዳጅ
ወይም የአሜሪካ ሻንጉሊት መንግስት ያላት ሀገር ናት አውሮፕላኑ እዚያ ባያር በማለት አስተያየቱን ሰጥቶም ነበር። የኢትዮጵያ አየር መንገድ ተወካዮችና የአቪዬሽን ባለሙያዎች ግን አውሮፕላኑ ዶሚኒካ ሪፐብሊክ የሚያርፈው ነዳጅ ለመሙላት ግድ ስለሆነብን እንጂ እኛም እዚያ እንዲያርፋን ፈልግም ነበር ሲሉ ሁኔታው አስገዳጅ መሆኑን ስላሳመኑ ነበር እቅዱ ጸድቆ በረራው የተጀመረው። እንደታሰበው በጓደሊቃ መንበር መንግስቱ ኃይለ ማርያም የተመራውና የኢትዮጵያ ልዑካን ቡድንን የያዘው የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን በዶሚኒካ ሪፐብሊክ ዋና ከተማ ሳንቶ ዶሚንጎ ዓለም አቀፍ አውሮፕላን ማረፊያ አረፈ። ዶሚኒካ ሪፐብሊክ ከኒውዮርክ የ4 ሰዓት ከሚያሚ 2 ሰዓት ብቻ ከሚወስድ ጉዞ በኋላ የሚደረስባት በካሪቢያን ባህር የሚገኙ ሀገራት ዜጎች ሁሉ ለመዝናናት የሚመርጧት የመዝናኛ ኢንዱስትሪ ተስፋፋባት የቁማርና የፊተኛ ዳሪዎች የወሲብ ንግድ የተንሰራፋባት ኢኮኖሚያም ያለማቋረጥ እድገት የሚያስመዘግብባት ሀገር ናት። አውሮፕላኑ እንዳረፈ መንገደኞች ሰውነታቸውን ዘና ለማድረግና እግራቸውን ለማፍታታት ከአውሮፕላኑ ወረዱ። በርካታ የሲቪል ልብስ የለበሱና ቦርሳ ያነገቡ የመንግስቱ ኃይለ ማርያም አጃቢዎችም ከአውሮፕላኑ አቅራቢያ ፈንጠር ፈንጠር ብለው ጥበቃ ያደርጉ ጀመር። የአየር ማረፊያው ሰራተኞችና የአቪዬሽን ባለሙያዎችም የኢትዮጵያውያኑን እንቅስቃሴ በአይነ ቁራኛ እየጠበቁ ነው። ቦርሳ ያነገቡና ጥቁር መነጽር ያጠለቁ ሰዎች ምን እያደረጉ ነው ብለው ያለቀጠሩ እንግዳ ስለሆነባቸው ሁነት ጥያቄ ሳይጠይቁም አልቀረም። የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን በዶሚኒካ ሪፐብሊክ ዋና ከተማ ሳንታ ዶሚንጎ ካረፈ አሁን ከአንድ ሰዓት በላይ ሆኖታል። ሆኖም እስካሁን ነዳጁ ተሞልቶ አልተነሳም። የኢትዮጵያ መንግስት በአፍሪካ ጸረ ኢምፔሪያሊስትና ጸረ ኮሎኒያሊስት ኃይሎች በአሸናፊነት እንዲወጡ የሚያደርገውን ትግል ላቲን አሜሪካ ወደሚገኙ ሀገራት ጭምር በማሻገር ተራማጅ ኃይሎችን ለማገዝ የሚያደርገው እንቅስቃሴ አሜሪካንን ሲያስቆጣን የቆየው። እናም ሲአይኤና የአሜሪካ መንግስት ኮሎኔል መንግስቱን ከስልጣን ለማስወገድ በሀገር ውስጥም በውጭም እያካሄዱት ያለውን ሴራ አጠናክረው የቀጠሉበት ወቅት ነበር። አሁን ደግሞ በዶሚኒካ ሪፐብሊክ ወይም አሜሪካ ፍንጫ ድረስ ዋናው ተፈላጊ ኮሎኔል መንግስቱ ኃይለማርያምና ታማኝ ሹማምንቱ በአንድነት ተሰብስበው ተገኝተዋል። ስጋቱ ከኢትዮጵያውያኑ ሹማምንት አይምሮም ቢሆን ሊሰወር አልቻለም። በዚህ ጊዜ ነበር ሲአይኤና በርካታ ፓራትሩፐር ገዳይ ቡድን የምታሰማራው አሜሪካ በተለይም ጀብደኛ ሮናልድ ሬገን እንዲህ ያለው ወርቃማ አጋጣሚ ሲገኝ ምን ትጠብቃላችሁ በሏቸው የሚል ትዕዛዝ ሰጥተው ሊሆን ይችላል ብለው ከሰጉት የልዑካን ቡድኑ ከፍተኛ ባለሥልጣናት መካከል አንዱ የአውሮፕላኑን ካፒቴን መኮንን በሪንና ረዳቶቻቸውን ለማነጋገር ወደ አውሮፕላኑ ያመራው። ካፒቴን መኮንን በሪና የአየር መንገዱ ቴክኒሽያኖች አውሮፕላኑንና የአውሮፕላኑን አካላት በመፈተሽ ላይ ነበሩ። በሁሉም ገጽታ ላይ ግራ መጋባት ይታያል። ከፍተኛው ባለሥልጣን ድንገት አጠገባቸው ደረሰ። ወዲያው ካሁን አሁን እንድንገባ ትነግሩናላችሁ ብለን እየጠበቅን ነው፣ የመነሻ ሰዓታችን ገና ነው እንዴ ሲል ጠየቃቸው። መነሻችን ገና ነው ጌታዬ፣ ትንሽ የቴክኒክ ችግር ገጥሞናል አሉ ካፒቴን መኮንን በሪ። ምንድን ነው የተፈጠረው ባለሥልጣኑ ጠየቀ። አረ የሚገርም ነው፣ በአውሮፕላን ታሪክ ውስጥ ደርሶ የማያውቅ ነገር ነው የገጠመን፣ ብቻ እግዚአብሔር አድኖናል አሉ ካፒቴን መኮንን። ማለት? ግራ የተጋባው ከፍተኛ ባለሥልጣን ተረጋግቶ ጠየቀ። ጌታዬ፣ የአውሮፕላኑን ሞተር ከሚሸከሙ ብሎኖች አንዱ ተቆርጦ ወድቋል። እዚህ ባናርፍ ኖሮ ሌሎቹም ብሎኖች እየተሰበሩ ሞተሩ ያለ ጥርጥር ይወድቅ ነበር። ይሄ ደግሞ የአውሮፕላኑን ሚዛን ያሳጣዋል። ይህንን ለመቋቋም በአንድ ሞተር ብቻ መዳረሻችን ወደ ሆነችው ሃቫና ወይንም ደግሞ በአቅራቢያችን ወደ ምትገኘው አሜሪካ አንዷ ከተማ ማረፍ ግድ ይሆንብን ነበር። ብቻ እግዚአብሔር ከጉድ አውጥቶናል። አሁንም ቢሆን ብሎን እስኪመጣልን እዚህ መቆየታችን አይቀርም አሉ ካፒቴኑ በእርግጠኝነት ስሜት። እንዴ መለዋወጫ አትይዙም እንዴ? የኢትዮጵያው ከፍተኛ ባለሥልጣን በመገረም ጠየቃቸው። ጌታዬ፣ ይሄ እኮ መለዋወጫ የሚያዝለት ነገር አይደለም፣ ሆኖም ማያውቅ ነገር ነው። መለዋወጫ የሚያስፈልጋቸውን ሁሉንም የአውሮፕላኑ ክፍሎችም አይዘናል ሲሉ ካፒቴን መኮንን በሪ
ምላሽ ሰጥቶት እና ምን ልንሆን ነው መላዋጫው ተገኝቶ ከዚህ ሀገር በቶሎ መነሳት አለብን ምናልባት ይወደቀው ብሎን ከኢትዮጵያ ወይም ከኩባ በሌላ አውሮፕላን ታዞ እስኪመጣ እዚሁ ለን ማደር ሊኖርብን ይችላል ማለት ነው ይሄ ደግሞ ለደህንነታችን በእጅጉ ያሰጋናል የጉብኝቱ ፕሮግራምም ይቃወስብናል ሲል ባለስልጣኑ ከፍተኛ ድንጋጤ ተሞልቶበት ተናገረ ካፒቴን መኮንን በሪ በአውንታ ነገሩ እንደገባቸው ራሳቸውን ወደ ላይ ወደ ታች የነቀነቁ ችግሩን በተመለከተ ወደ አዲስ አበባ እንዲሆን ኒውዮርክ ወደሚገኘው የኢትዮጵያ አየር መንገድ ኃላፊዎች በቴሌግራም መጠየቃቸውና ችግሩን ለመፍታትም እየተረባረቡ መሆኑን አሳወቁት አሁንም ግን ሊከሰት የሚችለውን አደጋ ያሰቡ እግዚአብሔር ከጉድ ነው ያወጣን ማለታቸውን አላቆሙ ነበር የኢትዮጵያው ከፍተኛ ባለስልጣን ከዛ በላይ ምንም ማድረግ እንደማይቻል ሲታወቀው ጥሩ የሚቻላቸውን ሁሉ አድርጉ ብሎ ዝም አለ እንደርሳቸው ሁሉንም ነገር ለእግዚአብሔር በኃላፊነት መስጠት መጀመሪያው መቼ ነው እያለ ለራሱ ሲቆጣመጥ ከቆየ በኋላ ካፒቴን መኮንን በሪን አንዱ ረዳታቸው ጠርቶ ደረሰ ያላቸውን የቴሌግራም መልእክት ያነብላቸው ገባ ከቴክኒሽያኑና ከረዳታቸው ጋር ሲነጋገሩ የቆዩት ካፒቴን መኮንን በሪ ወደ ባለስልጣኑ በማምራት የአየር መንገዱ ማኔጅመንት ከአዲስ አበባ ባደረገው ርብርብ ከዚሁ ከካሪቢያን ደሴት ላይ ካሉ አገራት ካንዷ ተለዋጭ ብሎን ለማስመጣት ተስማምተዋል ብሎኑን የያዘው አውሮፕላን አሁን ይነሳል ሲሉ አስረዱት የኢትዮጵያው የመንግስት ከፍተኛ ባለስልጣን ያደረገውን መነጽር አስሬ ያወለቀና ያጠለቀ ጥሩ በጣም ጥሩ ግን ካፒቴን ብሎኑን መውደቁን ሳናውቅ በረራውን ቀጥለን ቢሆን ኖሮ የሚያጋጥመን ምን ነበር ሲል አንቆቅልሽ የሆነበትን አጋጣሚ ጠየቃቸው ጌታዬ አረ ስለዚህስ ማሰብ ማያስፈልግ ሁላችንም ከና አውሮፕላኑ ጋይተን በአትላንቲክ ውቅያኖስ ላይ ሬሳችንን ፍለጋ የህይወት አድን ሰራተኞች መረባረብ ይጀም ነበር ከማለት ውጪ ምን ልሎ ተችላለው በአብ ወልድ በመንፈስ ቅዱስ ብቻው ጣይ ነው በማለት ካፒቴን መኮንን በሪ መለሱ የኢትዮጵያው ከፍተኛ ባለስልጣንም የአሜሪካው የስለላ ተቋም CIA የኢትዮጵያን አብዮትና አብዮተኞች በመደምሰስ ሶሻሊዝምን ከምስራቅ አፍሪካ ቀንድ ለመቀልበስ የሚያስችለው እድል እጁ ገብቶ ነበር ብሎ ለራሱ ካሰበ በኋላ ጠላት በጥርስ ሲገኝ ብሎ ረጅም ትንፋሽ ተነፈሰ። ግረ መንገዱን ከነተሳፈርንበት አውሮፕላን በውን ሊያጋዩን ነበር ማለት ነውን የሚለውን ጥያቄ ማሰላሰል ጀመረ። በርግጥም CIA የኩባውን መሪ ፊደል ካስትሮን ለመግደል ብዙ ጊዜ ሙከራ አድርጓል። ቃለ ምልልስ ለማድረግ በተዘጋጀ የቴሌቪዥን ካሜራ ማን አማካኝነት ሳይቀር አደገኛ ጨረር በመልቀቅ ቀስ በቀስ ውስጥና መንምዶ የሚገድል መርዝን በረፐረቀቀ ዘዴ በመስጠት እንዲሁም በሌሎች ዘመናዊ መንገዶች ለመግደል ሞክሯል። ሆኖም አልተሳካለትም። የኢትዮጵያው ከፍተኛ ባለስልጣንም ነገሩን ከሀገሩ መሪ ጋር አያይዞ በአዲስ አበባም መንግስቱ ኃይለ ማርያምን ከስልጣን ለማስወገድ ተቋሚዎችን ሲያደራጅ የነበረው የሲአይኤ ወኪል ከሌላ የተቋሙ ወኪል ጋር በኢትዮጵያ ሲንቀሳቀስ የነበረው ስለምን ነበር? በእንቅስቃሴ ላይ ያለ በቁጥጥር ስር ባይውል ኖሮስ ምን ያደርግ ነበር? የሚሉ መጠይቆችን ውስጡ ማብራራቱን ቀጠለ። ባለስልጣኑ የኩባ ጓዶች ለኢትዮጵያው ከፍተኛ ልዑካን ቡድን አቀባበል ለማድረግ ህዝቡ ጭምር በአውራ ጎዳናዎች ግራና ቀኝ ተሰልፎ እንዲጠብቅ ማድረጋቸውን የሚገልጽ መረጃ ሲደርሰው ደግሞ ይበልጥ ግራ ተጋባ። እንደገና በሐሳቡ ወደ አዲስ አበባ ተጓዘ። CIAና የአሜሪካ መንግስት ሁለቱም የCIA ቅጥረኞች በድንገት በአዲስ አበባ የገቡበት አለመታወቁን ተከትሎ በወቅቱ ባለም ዙሪያ ያፋልጉኝ ማስታወቂያ እስከማውጣት ደርሰው እንደነበር አስተዋወሰ። በርግጥም CIA ሰላዮቹ በኢትዮጵያ ወህኒ ቤት በስር ላይ የሚገኙ መሆናቸውን የደረሰበት ሁነቱ ከተፈጸመ ከሁለት ወራት በኋላ ነበር። በሰዓቱ አሜሪካውያኑ ሰላዮቻቸውን ለማስፈታት ያደረጉት ጥረት መንግስቱ ኃይለ ማርያምን ሳይቀር በእጅጉ አስቆጥቶ ነበር። ፕሬዝዳንቱ በተለያዩ ወገኖች ይደረጉ የነበረው ግፊት ተበሳጭተው በኢትዮጵያ አሜሪካ ኤምባሲ በዲፕሎማትነት ተመድበው በሽፋንነት እየሰሩ የነበሩ 3 አሜሪካውያን የሲአይኤ ባልደረቦችን ያለምንም ማብራሪያ ከሀገር እንዲባረሩ እስከማድረግ ደርሰውም ነበር። ባለስልጣኑ ይህን ሁሉ ተከታታይ ሁነት አስቦ ይህ እርምጃቸው ይሆን እንዲበረገገ መንገድ የተሳፈርንበት አውሮፕላን በአየር ላይ ጋይቶ በትልቁ የአትላንቲክ ውቅያኖስ ላይ እንዲከሰከስ ሴራ ለማሴር ያነሳሳቸው ሲል ምላሽ የሌለው ጥያቄን
لراس طيقة. ለሁለት ወራት ያህል በተለምዶ ኦልድ ኤርፖርት በሚባለው የአዲስ አበባ ክፍል በሚገኘው የደህንነት ሚኒስትሩ ድብቅ እስር ቤት ውስጥ አስሮ የነበረው የሲአይኤ ሰላይ ከኢትዮጵያ ከስር ተፈቶ ወደ ሀገሩ እንደተመለሰ በእስር ላይ በደረሰበት ድብደባ ምክንያት ከፖስት ትራውማ ሲንድሮም እንዲያገግም ህክምና ላይ እንደሚገኝ የሚያወሳ መረጃ የነበረው ይኸው የኢትዮጵያው ከፍተኛ ባለስልጣን ሲአይኤ እና የአሜሪካ መንግስት በመቀናጀት በላቲን አሜሪካን አብዮተኞች ላይ ያለከልካይ የሚፈስሙት ጭፍጨፋና የረቀቁ የነፍስ ግድያ ወንጀሎች እንደ ፊልም በህሊናው ተራ በተራ ትውስት ይሉት ጀመር። ወዲያው እነሱም ላይ የታሰበው ጭካኔ ዘግንኖት ከዚህ መሰሉ አደጋ የተበቀውን የእናቴ አባቱን አምላክ ለማመስገን ለማማተብ ሲያስብ ነበር ካፒቴን መኮንን በሪ በትህትና ጌታዬ አሁን ብሎኑን የያዘው አውሮፕላን ደርሷል አይጨነቁ ሲሉ ከገባበት ድንጋጤና ሐሳብ ያናጠቡት። በአቪዬሽን ታሪክ ተፈጽሞ በማያውቅ ክስተት ደረጃ የአውሮፕላኑን ሞተር ያዙ ብሎኖች አንድ በአንድ እየወለቁ በመጨረሻም የአውሮፕላኑ ሞተሮች ተራ በተራ እየወደቁ ሊከሰት ከሚችለው የመከስከስ ወይም የመጋየት አደጋ የተረፈው የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን ወደ ሃቫና ኩባ የሚያደርገውን በረራ ለመቀጠል አሁንም ተጨማሪ 3 ሰዓታት መቆየት ነበረበት። አውሮፕላን የመጣው ብሎን ተገጥሞና አውሮፕላኑ ተጠግኖ ወደ ሃቫና መብረር ሲጀምርም ከቀኑ 7 ሰዓት ሆኖ ነበር። አውሮፕላኑ ጥገናው ተጠናቆና ጉዞ ተሳክቶ ሃቫና ሲደርስ የኢትዮጵያ መንግስት ባለስልጣናት ለኩባውያን ጓዶች በተፈጠረው አደጋ ምክንያት ስለተፈጠረው መዘግየት ይቅርታ ጠየቁ። ኩባውያኑ ግን ካስገራሚውና ተረቂቁ የሲአይኤ ወጥመድ ስላመለጣችሁ እንኳን ደስ ያላችሁ ሲሉ ነበር ምላሻቸውን የሰጧቸው። ልዑካኑ ሃቫና በሚደርሱበት ሰዓትም እነርሱን ለመቀበል በተጠንቀቅ ሲጠብቅ የነበረው የከተማዋ ህዝብ ሳይበተን እንዲቆይ ተደርጎ ነበር ከሲአይኤ ረቂቅ የግድያ ወጥመድ በተአምር ላመለጠው የጓድ ሊቀመንበር መንግስቱ ኃይለማርያምና ከፍተኛ ሹማምንቶቻቸው ደማቅ አቀባበልን ያደረገው። ዲጋለው ስብስብ የሞት ቀለበት ያመለጡት አንዳንዶች ዛሬም ድረስ ሞትን ቢባዮቹ ተብለው በህይወት እየኖሩ ነው። ፍቅር ለዓለማችን።